ይሄ ኦሮሞ፣ ይሄ ኦነግ ነው፣ ይሄ ይሄ ትግሬ ነው፣ የታባቱ እንደዚህ አይነት መንፈስ አለ፣ ይሄ ኤርትራዊ ነው፣ ይሄ ሶማሌ ነው የሚል መንፈስ ካለን ኢትዮጵያ የት ልትሆን ነው? የኢትዮጵያ መሬት የኢትዮጵያ መሬት፣ የኢትዮጵያ ኤርትራ የኢትዮጵያ ሕዝብ። እስካሁን መንፈሴ ኤርትራ ኤርትራ የምለው ነገር ከኢትዮጵያ ነው የምቆጣት። በመንፈሴ ኤርትራ የለችም። ኤርትራውያኖቹ ወደ ሰንሳቸው ይመለሱ ነው። አማራ ማለት አማርኛ መናገር ካልሆነ በስተቀር ሌላ ነገር የለም። ጤና ይስጥልኝ የሀሌታ ቴሌቪዥን አድማጭ ተመልካቾቻችን፣ ይህ አባተ እንግዶች የተሰኘው ዝግጅታችን ጀመረ። በዚህ ዝግጅት ላይ ለሀገራቸውና ለህዝባቸው መልካም ነገር ያደረጉ ተግባራቸው ለሌሎች አርአያ የሚሆን እንግዶች እየተመረጡ የሚቀርቡበት ዝግጅት ነው። የዛሬ እንግዳዬ ብርጋዴር ጄኔራል አሰፋ አፈሮም ይባላሉ። በ1954 ዓ.ም የኢትዮጵያን ሰራዊት ተቀላቅለው እስከ ግንቦት 1983 ዓ.ም ድረስ ኢትዮጵያን ለ28 ዓመታት ያክል በውትድርና አገልግለዋል። ጦር ሜዳ ተገኝተው ተዋግተዋል፣ አዋግተዋል። የታጠቅ ጋዜጣ ዝግጅት ባልደረባም ነበሩ። ዘመቻ መምሪያም የሰሩበት ጊዜ ነበረ። ብርጋዴር ጄኔራል አሰፋ አፈሮም በተለይ የኤርትራ ከኢትዮጵያ ከተነጠለች በኋላ ሀገራቸውን እንዲያገለግሉ ጥሪ ተደርጎላቸው ነበረ። ከኤርትራ የተላከላቸው ጥሪ እንዴት ተቀበሉት? እንዴት አስተናገዱት? ምንስ መልስ ሰጡ? እነኝና ሌሎች ጥያቄዎችን እያነሳን ቆያለን። አብራችሁ እንድትቆዩ የምጋብዛችሁ አባተ ማክፍሮ ነኝ። ከመሸጋገሪያ በኋላ ተመልሶ እንገናኛለን። ጄኔራል፣ ቃለ ምልልሱ ከልብ አመሰግናለሁ። እኔም እጅግ አመሰግናለሁ። እንግዲህ ኤርትራ አስመራ ነው የተወለዱት እና እርስዎ በተወለዱበት ጊዜ ኤርትራ ከኢትዮጵያ ጋር ከእንግሊዝ ጋር ነበረች? ከጣሊያን ጋር ነበረች? ከማን ጋር ነበረች? የእኔ እድሜ እንደሚያሳየው እኔ የተወለድኩበት እንግሊዞች በገቡ ነው። እንግሊዞች ከግርማዊ ቀዳማዊ ኃይለ ሥላሴ ከአምስት ዓመት ስደት በኋላ ከእንግሊዝ ሲገቡ ወደ አዲስ አበባ እንግሊዞች አብረዋቸው ገብተዋል። ኤርትራ በጣሊያኖች ግዛት ነበረች፣ ቅኝ ግዛት ስር ነበረች እና በፈረንጅ አሁን በ41941 ናቸው በከረም በኩል ወደ አስመራ ገብተው ምጽዋ ድረስ የደረሱት እና ጣሊያንን ያስወጡት። በዚህ ጊዜ አልተወለድኩም እኔ። በ42 ተወለድኩ እና 1942 እንግሊዝ ገብቶ አንድ ዓመት ከቆየ በኋላ ተወለድኩ ማለት ነው። ይሄ በፈረንጅ አቆጣጠር ነው 1942። እንግሊዞች እንግዲህ 11 ዓመት ቆይተዋል በኤርትራ። እሱን እንመለስበታል። በተለይ አስመራ መኮንን ትምህርት ቤት እየነበሩ ጊዜ የአስመራ ወጣቶች በጣታቸው የሚያሳዩቸው ምልክቶች ነበሩ እና እነኛ ምልክቶች እኔ ላሳዩት ትርጉማቸው ምን እንደሆነ ይንገሩኝ። ማንስ ነበር እነኛ ምልክቶች ያወጣቸው? አውራ ጣት እንዲህ ሲደረግ ምን ማለት ነበር? በዛን ጊዜ እኛ እንግዲህ አሁን ተወልደን ለትምህርት ደረጃ ደርሰን በእንግሊዝ ጊዜ የሰባት ዓመት የዘጠኝ ዓመት የአስር ዓመት ሆነናል ማለት ነው እና ከኤሌሜንተሪ ስኩል አስተማሪዎቻችን ኤርትራ ውስጥ አራት አምስት ድርጅቶች ስለነበሩ ወይም ማህበራት እንበላቸው ወይ ፖለቲካ ፓርቲዎች የሚባሉ አሉ። በዛን ጊዜ እኛ አስተማሪዎቻችን ያሰልፉን ነበር። ሲያሰልፉን ወይም ለእኛ ደግሞ በትምህርት ቤት ያስተማሩን እነኚህ አሁን ያልካቸው የጣት ምልክቶች አውራ መጣት ማለት እንደዚህ ሲል ኢትዮጵያ ማለት ነው እና ጠላቶቻችን የምንላቸው በዛን ጊዜ እንግሊዞች ማለት ነው። ጣሊያኖችም አሉ፣ ምክንያቱ አልወጡም። አሁንም እንግሊዞች እየተጠቀሙባቸው ነው። ምክንያቱ ለ60 ዓመት ኤርትራን ገዝተዋልና ውጭም ውስጡም ያውቁታል። እንግሊዞች አሁን ነው በ41 ነው የገቡት። ስለዚህ እየተጠቀሙ አላስወጧቸው። በዓላማም አንድ ናቸው፣ ያው ቅኝ ግዛት መግዛት ነው። ስለዚህ አውራ ጣት ማለት እኛ ኢትዮጵያ የምንለው
ወይም ለነጻነት የሚዋጉት ወላጆቻችን አውራጣት ኢትዮጵያ ማለት ነው። አመልካች ጣት ይቺ ማለት እስላሚያ ራቢ እስላ ራቢጣ እስላሚያ ማለት ነው። ማለት ነው እስላምና በዛን ጊዜ መነሻው የነበረ ዛ ትግሉ እስላምና ክርስቲያን ስለሚባል ነው። መነሻው መንፈሱ ይሄ ነው የነበረ ቆሎኞች እና ደገኞች የሚባለው የሁለት ጣት ደግሞ እንደዚህ ማለት ነው። ይሄ ተመልከት፣ ማለኛ ጣትና እቺ አመልካች ጣት እንደዚህ ሲል ቪ ነው ትቅርጽ የምትፈጥረው። ቪ ቅርጽ ነች። ቪ ማለት ቪቫ ማለት ነው። ቪቫ አሁን በእንትን ነው፣ በጣሊያንኛ ቋንቋ ነው። ቪቫ ቪቫ ማለት ቪክትሪ ማለት ነው። ስለዚህ እኛ እንግዲህ እዛ ያሉ የንቅናቄ ሰዎች ይሄ አንድነት እንቅስቃሴ ሊሆን ይችላል። እኛ ተማሪዎች ስለሆን ተገነዘብ ነው። በወጣትነት ወጣት በቃ ኤነርጀቲክ ነው እንደምታውቀው። ጣሊያን ሲያይ፣ ፈረንጅ ሲያይ ወይም የተሰበሰበ ሲያይ እነሱን ለማናደድ እንጠቀምበታለን። ይሄ በልጅነታቸው በትምህርት ቤት ወይም በወላጆቻቸው ኤርትራ የኢትዮጵያ አካል እንደነበረች የምትማሩበት የሚነገራቸው ወቅት ነበር ያኔ። ይሄ ኢትዮጵያ ተብሎ ኢትዮጵያ ከማለት በስተቀርና ይሄ ሰንደቅ ዓላማዋ በቆብም ጭምር ለተማሪዎች የምንለብሰው ነበር፣ ነጭ ልብስ በዘመን እዛ ጀምረዋል እኮ እንግሊዝ ነው የጀመረው ይሄንን የፓርቲ እንቅስቃሴ። ምክንያቱም ኤርትራውያኖችም በጣሊያንም ቢሆን በእንግሊዞችም ቢሆን የቅኝ ግዛት የሚፈልግ የለም። ንቅናቄዎች አሉ፣ ደካማም ቢሆኑ ብርቱም ቢሆኑ እንቅስቃሴዎች አሉ ነፃነት ለማግኘት እና እንግሊዞችም ይህን ተረድተውት ኤርትራ ምን መሆን እንደሚገባት እንግዲህ በውስጥ እነሱም ፍላጎታቸው ምንድን ነው፣ ኤርትራ ብቻ ሳይሆን አሁን ከግርማዊነታቸው ከገቡ በኋላ በኤርትራ ለመቆየት ሳይሆን ጠቅላላ ከኢትዮጵያ ጋራ ነው አብሮ ከንጉሱ ነው የገቡ ኢትዮጵያ ለመያዝ ነው ያለ ያንን ያለ ጣሊያን አሸንፈው አገሩ አረጋግተው ከዛ በኋላ ደግሞ ያ ቅኝ ግዛት መንፈስ አላቸው ኢትዮጵያን በሙሉ በእኛ ቁጥጥር ስር ትሆናለች ነው። ይሄኛው እንግዲህ ሰፊ እንትን አለው። ለግርማዊነታቸውም አስቸግረዋቸዋል። መጨረሻ ቅኝ ግዛት የበላይ ለመሆን መንፈስ ለነበራቸው እስከ 1885 እንደ አውሮፓውያን አቆጣጠር ኤርትራ ከኢትዮጵያ ጋር ነበረች የሚል ታሪክ አለ። ከ1885 እስከ 1933 በኢጣሊያ ቅኝ ግዛት ስር ነበረች። ከ1933 እንደ አውሮፓውያን አቆጣጠር ነው እስከ 1943 ዓ.ም ድረስ ከ1933 እስከ 1943 ለአስር ዓመታት ያህል በእንግሊዝ የሞግዚት አስተዳደር ስር ነበረች። ከ1943 እስከ 1955 ደግሞ ከኢትዮጵያ ጋር በፌዴሬሽን ተዋህደ። 1953 ላይ ፌዴሬሽኑ ፈርሶ ኢትዮጵያ እንዳካል ነው። ምናልባት ፌዴሬሽኑ ባይፈርስ ኑሮ የኤርትራ ትግል አይጀምርም፣ የኤርትራ ነፃ አውጪዎች እንቅስቃሴ አይጀምርም። ኤርትራና ኢትዮጵያ በፌዴሬሽን እንደ አንድ እንደሆኑ ቢቆዩ ይላሉ። ትክክል ነው። ይሄን ነገር አሁን እንግዲህ እኛ የምንሰማው ይሄ ሁሉ የምሰማው ይሄ ነገር ዘግይቶ ነው ማቃ ሌትሊ ነው እንጂ በዛን ጊዜ እኛ ይህን ሁሉ አናውቀውም። ግን ፌዴሬሽን ባይፈርስ ኖሮ ጥሩ ነበር። ምክንያቱም አትሊስት የኤርትራ ሕዝብ በዛን ጊዜም ክርስቲያኑም እስላሙም ጥያቄ ዋናው ጥያቄ ምንድን ነው? ልክ ለሌሎች አገሮች እንደተደረገ ኤርትራም ነፃነቷ ማግኘት አለባት የሚል ነው። ምክንያቱ ያን ጊዜ ዩናይትድ ኔሽንስ የሚያውቀው ምንድን ነው? በቅኝ ግዛት የነበሩ አገሮች ነፃነታቸውን ማግኘት አለባቸው የሚል ነበር። በዛው ነበረ መንፈሱ የሚካሄደው ውይይቱ በዩናይትድ ኔሽንስ። ግን በዩናይትድ ኔሽንስ ያሉ ሀያላን መንግስታት የሚባሉ አሜሪካም ሊሆን ይችላል፣ እንግሊዝም ሊሆን ሌላም ፓወርፉል የሆኑ የአውሮፓ አገሮችም ሊሆኑ የሚችሉ ማዛመድ ይፈልጋሉ ይመስለኛል። ኤርትራ ወደ እናት አገሯ ልክ እንደ መቃዲሾ ነፃነቱ ተሰጠ፣ ሶማሊያን ተሰጠ፣ የሶማሊያ አካል የነበረ ደግሞ የኦጋዴን ለኢትዮጵያ ተሰጠ።
ሌላውም እንደዚህ ያደረጉት ደለደሉትና ኤርትራ ግን ከኢትዮጵያ ከእናት አገሯ ሂስትሪ ተከትለው ይሆናል። አማታሪክ ስናነብ ሶስት ምርጫ ነበር የቀረበው። አንደኛው ምርጫ ኤርትራ ከኢትዮጵያ ጋር ትዋሃድ ነው። አንደኛው ምርጫ ኤርትራ ራሷን የቻለች አገር ትሁን ነው። ሌላው በኢጣሊያ አስተዳደር ስር ትቆይ፣ በቅኝ ግዛት በሞግዚት አስተዳደር ስር ትቆይ የሚል ነው። ያኔ የአንድነት ኃይሎች ነበሩ፣ የሀገር ፍቅር ማህበር አይደለ? በነሱ ትግል ነው ያ ሪፈረንደም ተካሂዶ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋር በኋላ ደግሞ ፌዴሬሽኑ ፈርሶ እንድትቀላቀል የተደረገው እና የኤርትራ የነጻነት ትግል ሲጀመር እነ እንድሪስ አዋቼ እነ ኡስማን ሳላህ ሳቢ ናቸው የመጀመሪያውን ጥይት ተኩሶ በረሃ ላይ የገቡትና ቆለኞቹ ናቸው። ቆለኞቹ እና ደገኞቹ ከነጻነት ጋር በተያያዘ ምን የተለየ ነገር ነበራቸው? እንግዲህ ይሄን ነው ቆለኞቹ በዚህ በእንድሪስ አዋቴ ወደ በረሃ ጀብሃ ተብለው ሲመጡ ምክንያቱ የነበረ እኔ እስከማውቀው ድረስ በጥልቅም ባላውቀውም እነኚህ ማህበራት ኤርትራ ከኢትዮጵያ ከእናትዋ ትቀላቀል የለም የአንድነት ማህበር አለ። ኤርትራ ለኤርትራውያን የሚል ማህበር አለ። ኤርትራ ደግሞ ለሌላም ቅኝ ግዛት ለገዙ ሰዎች ከነሱ ለመቆየት ከጣሊያን ጋር ለመሆን ቢሮ ብር የኢጣሊያ ደጋፊ የሆኑ ኤርትራውያኖችም አሉ። አሁን ይሄ እስላሚያ የሚባለው ደግሞ አለ። እስላም ደግሞ ሌላ ከሱዳንም ከሌላም መንፈስ ያለው አለ። እነኚህ ከኢትዮጵያ ጋር ትቀላቀል የሚሏት ግን የአንድነት ማህበር ወይም ኢትዮጵያ ወይም ሞት የሚሉ ማህበሮች አብዛኛውን ጊዜ እኔ ታሪክ እስካወቅሁት ድረስ በዛ ሃይላንደርስ በሆኑ ትላልቅ ሰዎች ደጃዝማቾች ራሶች ናቸው። እነኝ እንኳ ከኋላ ናቸው፣ ግን ትልልቅ አባቶች አሉ። አሁን ራስ ኪዳን ማርያም የሚባሉ የአረዛ ሰው አሉ። እሳቸው ናቸው የአንድነት ማህበር ዋና ሄድ። ኤርትራ ነጻነቷን ማግኘት አለባት፣ ኤርትራ ለኤርትራውያን የሚል ደግሞ ራስ ተሰማ የሚባሉ የአኮሎ ጉዛዥ ሰው ናቸው መሰለኝ፣ እንደሱ አሉ። መልሰው ደግሞ ሌሎች አሉ ደግሞ ወደ እስልምና ይወስዳቸውና የእስልምና መንፈስ ያላቸው፣ ምክንያቱ ሃይማኖታቸው ከእስልምና በሃይማኖት ነው። አሁን ግንኙነት የሚያደርጉት አገሮች እስላም ከሆንክ ወደ ከእስላም ጋር፣ ክርስቲያን ከሆንክ ወደ ክርስቲያን፣ ይሄ መንፈስ ነው ያላቸው። ኢትዮጵያን የሚፈሩዋት እኮ መጥፎም ወይም ጥሩ መሆኗን አውቀው አይደለም፣ በሃይማኖት ብቻ ነው። መንፈሳዊ ሃይማኖት ከሚመስልህ ግብፅን የት ያውቁታል? አሁን ከግብፅ ጋራ ግብፅ ነው ደግሞ የሚረዳቸው እስላም ስለሆነ ነው። ኢትዮጵያ ደግሞ ክርስቲያን ስለሆነች፣ ስለዚህ ሃይማኖትን ኦፕረስድ ይሆናል። ይሄ ነው መንፈሱ፣ ሃይማኖታዊ። በኋላ ላይ ደግሞ ጀብሃ በተለይ ከተቋቋመ በኋላ ኢሳያስ አፈወርቂን ጨምሮ ወጣቶች በሙሉ የደጋው ተቀላቅለው ገቡ። በኋላ የመንጋ እንቅስቃሴ ከተፈጠረ በኋላ ሻቢያ ደግሞ እንደገና ሻቢያ ተመሰረተ። ወደ ውትድርና ታሪኮት ልምጣና ወደፊትም ወደኋላም እየሄድን የምንጫወት ወጀ በተለይ በደርግ የስልጣን ዘመን ላይ ትግሬውን ወያኔ፣ ኦሮሞ ከሆነ ደግሞ ኦነግ፣ ኤርትራዊ ከሆነ ደግሞ ሻቢያ እያሉ የሚሸማቀቁበት ጊዜ ነበረና እንዲ ኤርትራ ነው ተወልዶ ያደጉት። እሱ ምን ጋጋጥሞት በዚህ ብዙ ጉዳት የደረሰባቸው ሰዎች እንዳሉ ይታወቃል። አሁን ይሄ ሌት ወደኋላ ነው እኔ የደረሰብኝ ልንገርህ። የደረሰብኝ አለ ማለት ሳይሆን በከስሙ ልጀምርልህ። ትግሬ ኤርትራዊ ምናምን የሚባል ነገርም አናውቀውም። ያን ጊዜ ትግሬ ማለት ያ በሰሜን በኩል ያሉ ትግራይ ጨምረህ ትግርኛ ተናጋሪ የሆኑትን ኤርትራውያኖች ማለት ነው። ትግሬ ነው እኔ አሁን ማነህ ብትለኝ እኔ ትግሬ ነበር ያን ጊዜ። ትግሬ ነው የምለው። ትግሬና ኤርትራ መለየት አልችልም እኔ በዛን አቅም በነበረኝ ጊዜ። በቃ ወታደር ቤት ከገባሁ በኋላ አሁን ራሱ ይሄ የኤርትራ ንቅናቄ እየጎለበተ ሲመጣ በእኛ ጊዜ እያደገ አይደለም የመጣ
ከጀብሃ ጀምሮ ያደገ መጣው ከጀብሃም ሻቢያ ተለይቶ ወጣ። እኛም አሁን ስራ ላይ ነኝ ያለው እኛዬ ከልጅነት አሁን ወደ ዕውቀት እየሄድኩ ነው ያለው። አሁን ትግሬዎችም ራሳቸው ምን ማለት ፈጠሩ? እኔ ትግሬ ነኝ እነሱ ከዛ ጋር ትግራይ የትግራይ ንቅናቄና የኤርትራ ሻቢያ ንቅናቄ የሚባል ተጀምረዋል። ስለዚህ ሁለቱም መለየት የጀመሩ ትግሬ ኤርትራዊ ያ ሁሉ ኤርትራዊ ነው የሚል የነበረ ትግሬ እኔ ኤርትራዊ አይደለሁም እኔ ትግሬ ነኝ ማለት ጀመረ። በቃ ተመልከት ጓደኞችም ጭምር እኮ ናቸው። እኔ አሁን ትግሬ አይደለሁም ነው ብለው ኤርትራዊ ነኝ። ምክንያቱም እኔ በትግራይ ዘመድም የለኝም አሁንም እዚህም ዘመድ የለኝም። ከተገኙም ዘመዶቼ በሙሉ ከዛ ከምታገኘው የሚባለው ሐማሴን እዛ ላይ ነው። ሐማሴን ከሚባሉ ነው በጋብቻም ተጋብተው እርስ በራሳቸው ተፈላልገው በዚህ በኩል አሁን የኔ ዘመዶች አሉኝ። በቃ ሐማሴኖች ደግሞ በአባት ፓትሪያርካል የሚባለው በአባት ስለሆነ እንትን እናትህ በቃ ሐማሴን ብትሆንም የአባትህ እንትን ነው የምትወስደው አንተ። በዚህ አይነት ሁኔታ ይኸው ተመልከት ኤርትራና ትግሬ የሚባሉም ኋላ ነው እኮ ጎልቶ የታየ የተለያየ የበለጠ ደግሞ እዚህ ጋር ጎላ ኋላ አሁን ሲገቡ እነኝ የትግራይ የሚባል አብረው ሲመጡ ግን አንተ ታስታውስ ይሆናል እኔ ማስታውሳለሁ ኤርትራ ሻቢያዎችና የትግራይ ያሉ ህወሓቶች አንድ ላይ አይደለም እንደ አዲስ አበባ የመጡት ተደጋግፈው በጦር ሜዳ እኮ ይደጋገፉ ነበር። አንድ ላይ ነው የሚዋጉ። እንደውም ህወሓት እኮ በህዳሩ 1967 ዓመት ምድር ሲቋቋም ስልጠና የሰጠ ጦር መሳሪያም ድጋፍ ያደረገው ሻቢያ ነው። አዎ ሻቢያ ዘዴኛ ስለሆነ በማነው ስሙ በፕሬዚደንት ወይም ይሄ ኢሳያስ አፈወርቅ የሚመራ የኤርትራን የኢትዮጵያን ህዝብ ልናዳክመው የምንችል በኢትዮጵያውያኖች በኩል በትግሬዎች በኩል እነሱን ይሄ አንድ የኢትዮጵያ አባባል የአገሩ ሰርዶ በአገሩ በሬ የሚባለው እነሱን አሰለጠኗቸው። እነሱ ናቸው መጀመሪያ ያሰለጠኗቸው ሻቢያዎች ናቸው። ምክንያቱም ወደ ኢትዮጵያ ዘልቀው ለመግባት እንዲችሉ ነው እና ኢትዮጵያን ለማዳከም እንዲችሉ ነው ሻቢያዎች ይሄ ዘዴ የፈጠሩ። ከዛ በኋላ ወደ እነሱ ወጥመድ የሚገባ ብዙ ተፈጠረ ማለት ነው። ግን የቆዩ በጦር ሜዳ የራሱ ባህሪ ስላለው ትግሬዎችም የራሳቸው ፍላጎት አላቸው፣ ኤርትራውያኖችም የራሳቸው ፍላጎት አላቸው። ስላልተስማሙ የሚሳሳቡት ነበር። ግን የጠላቴ ጠላት የወዳጀ ነው የሚባለው ደግሞ በዚህኛው ደግሞ አንድ ላይ ይሆናሉ። ስለዚህ ትግሬዎች አብረው ወደ አዲስ አበባ የገቡ ቢሆንም በውስጣቸው ግን ችግር አልነበረም ማለት አይደለም። ይጣላሉ ለኢንተረስት ፍላጎት መነሻ የሚሆነው ደግሞ ለእኔ ከሚደንቀኝ የነበረ ሲንሲየርሊ ነው የምናገረው። ይኔ የፖለቲካን አሰራር አይደለም ምነግረው። እንዴ ሁሉ ሰው ኤርትራዊ ነኝ ስል የነበረ ኤርትራዊ መባልን ይፈልግ ነበር። አትሊስት ትግሬ ሆኖ ኤርትራዊ ነኝ ይላል። ለምን እንደሆነ እኔ አይገባኝም። ስለዚህ እኔ ምን እንደሆነ አላውቅም። ኤርትራዊ ነው ስላቸው የነበረ ወይ ኤርትራዊ ነን የሚሉ የነበረ ሰዎች ሁለቱም ሲለያዩ ግን ትግሬ ነኝ እኔ ማለት ጀመሩ። ጓደኞች እኔ የማውቃቸው ጓደኞች አሉ፣ አንተ ኤርትራዊ አልነበርክም እንዴ? ለምን እንደሆነ አይገባኝም ይሄ ነገር። በውትድርና በነበሩበት ጊዜ አሁንም ይሆን በተለይ ኤርትራ በሪፈረንደም ተነጥላን ጎረቤት ሀገር ከሆነች በኋላ ኢትዮጵያዊነትና ኤርትራዊነት ሚዛን ላይ አውጥተውት ያውቃሉ? እኔም ፍጹም ላወጣው አልችልም። ምክንያቱ ሳድግ ደግሞ ከስር ሆኖ በተለይ ሰከንደሪ ስኩል ከደረስኩ በኋላ ኢንተር ስኩል ጌይም አለ፣ ስፖርት አለ። እኛ ከአስመራ መጥተን አድዋ አክሱም ላይ ነው አየ በስፖርት ግንኙነት ይምናል። እኔ ደግሞ ስፖርተኛ እንትን ኳስ ተጫዋች ስለነበርኩ ወደ እነኛ ቦታዎች ይሄዳለሁ። ስለዚህ ትግራይና የአስመራ በስኩል ደረጃ ካሪክለም ደረጃ ኢንተር ስኩል ስፖርት ስላለን እንገናኛለን። ስለዚህ እኛ ከአስመራ መጥተን አድዋን እንደንሳለን
አክሱምን እንድንሳለን። አሁን ስማቸው ጠፍተውኝ ነው እንጂ የአክሱም የነበረ በዛን ጊዜ ስፖርቱን የሚያስተባብር በጣም ሞቅ ያለ ሰው ስለሆነ አላ ከአእምሮ ይጠፋል። የደጃች እከለ የሚባል ልጅ ነበረ። የተለየ ሰው ነው። ምንድን ነው የሚያደርገው ይሄ ሰውዬ? ቀኑ በሙሉ የስፖርት ልብስ ይለብሳል። ይሄ ተጫዋች ሙሉ ትጥቅ አለ አይደለም? ለብሶ ነው የሚውለው። ለብሶ ሳይተኛ አይቀርም። በጣም ፍላጎት አለው ለስፖርት እና ሌትና ቀን ፒጃማውም ጭምር አድርጎት ነው የሚተኛ። ይህንን የስፖርት ልብስ ጋምባሌ ለብሰ እስከዚህ ድረስ ያለ ኳስ እግር አጭር ልብስ ከዚህ ሸሚዝ ለብሰ ቀኑ በሙሉ ሲዞር ይውላል። እንደዚህ አይነት ነው። ማን ይባላል? ይሄ ስሙ ረስቸዋለሁ አሁን። ስለዚህ ያ ነበር ግንኙነቱ በኤርትራና በትግራይ ባሉት ግንኙነቶች እና እንደዚህ ሆነን ነው እኛ ያደግ ነው። ትግራይና ኤርትራ የሚባለው ልዩነቱ ምን በእኔ በኩል እስከዚህ ድረስ አልነበር። እርግጥ የቋንቋ ዝምድናው ትግርኛ ቢመስልም በአክሰንት ስለሚለያይ ግን የአስመራች የሆን ሰዎች የኤርትራ ሰዎች የሆን ያንን እንደ እንትን እንቆጥረዋለን። ያንን የትግርኛ የትግሬ ትግርኛ። ስለዚህ አድዋ ስትደርስ ወይም ደግሞ ከአድዋ ደግሞ ወደ አድግራት ስትደርስ ከአድግራት ደግሞ ወደ ሽረ እንኳን ከኤርትራ ቋንቋው ይስተካከላል። አንድ አይነት ይመስላል ድምፁ እኮ ነው የምልህ። እና እንደዚህ አይነት ስለነበረ እንተቻቻለን በየዋህነት። አንተ ቋንቋ እንደዚህ ነው፣ አንተ ቋንቋ እንደዚህ ነው። ምክንያቱም እኛ ሱፐር አድርገን እንቆጥረዋለን የኤርትራ ሰዎች ቋንቋችን የትግርኛ። ከዛም እዛም እኮ ቋንቋው ይለያያል። የሰራዬ ትግርኛ፣ የአኮለጉዛይ ትግርኛ፣ የሐማሴን ትግርኛ የየራሱ ባህሪ አለው። ጥያቄ አልመለስኩልም። ጥያቄ ምንድነው? የኔ የኤርትራ የሻቢያ ትግል በጣም እየጠነከረ በመጣበት ጊዜ በተለያየ ሀገሪቱ አቅጣጫ ላይ የነበሩ ኤርትራውያን ትግሉ ለመቀላቀል ሄደዋል። ኤርትራዊነትን አስቀደመው ማለት ነው። እንደ አውሮፓውያን አቆጣጠር በ1990 ዓ ም በተሰጠው ሪፈረንደም ኤርትራ ስትገለጥልም ብዙ ሰዎች ኢትዮጵያዊነት የሚለው ኢትዮጵያዊ የሚለው ስማቸውን አንስተው ኤርትራዊ የመረጡ ይሄዳሉ። ለጀኔራል ኤርትራዊነትና ኢትዮጵያዊነት ጥያቄ ፈጥሮቦት ያውቃሉ። ወለ ኤርትራ ያደረጉበት ወለ ኢትዮጵያ ያደረጉበት አክራሪ አይደለሁም እኔ በሀሳቦች ግጭቶች እኔ በተፈጥሮ ይሄን የምልህ ግን ምንድን ነው ይሄ የሆነው የሚመስለኝ ይሄ ከእኔ ጎን የነበሩ ወይም የምናውቃቸው ሰዎች ኤርትራ ብለው ወደ ኤርትራ እንትን የሚገቡ ሰዎች እኔ ደግሞ ሳልገባ የቀረሁት በምን ምክንያት ነው ቢባል ለምን የምርጫ ጉዳይ አይደለም አሁን እኔ የምለው ኢትዮጵያዊነት እንደ ጽና ግን በኤርትራውያኖች የሚቀርበው ኮሜንት እነሱ ተጨቁነናል ወይም ደግሞ አስተዳደሩ አልተመቸንም። መጀመሪያ መነሻው ይሄ ነው። እኛ ያሰብነው እንደዚህ ነበር። ለኢትዮጵያ አንድነት ስንልን የተለየ አስተዳደር ወይም ደግሞ ትንሽ ከፍ ያለ አስተዳደር ያለበት ነው የፈለግን እንጂ ወደ ጭቆናው ነው እንዴ እኛ የምንገባው? ከምን ተጀመረ? ይሄን በሐሜት ደረጃ የምሰማውን ነው የምነግርህ። እኔ እዚህ ጋር ሆኜ ለምሳሌ የእንግሊዝ ሰራዊት የነበረ በሰራዊት የሚለካ የነበረ እንግሊዝ ያሰለጠነው የኤርትራ ሰራዊት ከኢትዮጵያ ሰራዊት ጋር ጎን ለጎን ሲመለከቱት የኤርትራ ሰራዊት በአስተዳደርም በአለባበስም በመብት ጥበቃም አነስተኛ ሆኖ ተገኘ። እና ወደ ኢትዮጵያ ሲመጡ አሁን የኢትዮጵያ አለባበስ የወታደራዊ ሲያደርጉ ይህንን እንደ እንትን አደረጉት። ስለዚህ ተመልሰን ወደ እንትን ነው እንዴ የምንሆነው? ኢትዮጵያን እየወደዱት ግን ኢትዮጵያ አገራቸውን ደግሞ የሚያስጠላ ይህንን የመብት ጥያቄ አንዳንድ በወታደሮቹ ጥያቄ ማለት ነው። ይህንን ሌላም እዛ ጋር ያዩትን ትንሽ አይናቸው ተከፍተዋል ማለት ነው። ጣሊያን ሲገዛቸው፣ እንግሊዝ ሲገዛቸው ትንሽ አንዳንድ ነገር ብርሃን አይተዋል። ይሄ ግን እንደተኛ ነው ያለ ማለት ነው። እንደተኛ ነው ያለ ኢምፔሪያል የኃይለ ሥላሴ እንትን
ሰራዊቱን በደንብ አድርጎ አይይዝም ማለት ነው። የተመልከተ በወታደር እንኳን አንጻር ስታየው በአለባበስ በመምታ አጠባበቅ እነኛ ወታደሮች የኤርትራ ወታደሮች የነበሩና የኢትዮጵያ ወታደር የነበሩ ስቀላቀሉ በተለይ አንድ ለአንድ ነበር የሚሄዱት። ያ የኤርትራ አለባበስ ወታደር ይለብሳል፣ ይሄ እንትን ሁለቱም ልዩነት አላቸው። በሌላም በሌላ በመምታ አጠባበቅም እያነሱ መጡ እነኛ። ይሄ በመንፈሳቸው አደረ። ስለዚህ ከላይ ከደረስንበት ሁኔታ እንዴት ወደ ኋላ እንጎተታለን የሚል ነው። ለእኔ ይህንን ምክንያት አይደለም። እኔ ልንገርህ፣ እዚህ ከመጣሁ በኋላ እዚህ ነኝ ያለሁኝ። ይሄ እንደዚህ አይነት መንፈስ ያለ እንደዚህ የሚለያዩ ወይም ልዩነት የአስተዳደር የመብት ጥያቄዎች በቀላሉ በኃይለ ሥላሴ መንግስት ሊመለሱ የሚገባቸው የነበሩ ናቸው፣ የመብት ጥያቄዎች ናቸው። ግን የመብት ሲጠይቁ ወታደሩም ይሁን ሲቪሉም ያለ ሲጠይቅ አለማዳመጥ ግን አሁንም ይቆጨኛል። እኔ ጥያቄ ሲቀርብ ከህዝብ መልስ የማይሰጥ ሁሉ ነገር ያናደኛል። እኔ በሰራዊቱ ውስጥ ሳለሁም ይህ መደረግ አለበት ብዬ ስጠይቅ የማይሰማኝ ከሆነ እቆጣለሁ። የኔ እንደዚህ ነው፣ ከአለቃ እጣላለሁ። በምን እንደመጣብኝ አላውቅ፣ ብዙ ጊዜ እጣላለሁ ከአለቆች እየተጣላሁን ጀነራል የደረስኩ። ይህም ለምን አያዳምጡ? ትምህርትም እናስተምር ለሰራዊቱ ስትል፣ ልብስም መልበስ አለበት በደንብ ምግብም መመገብ አለበት ስትል ስትጠይቅ፣ አንተ ተመች ምንድን ነህ አንተ ይልሃል፣ ይጠይቃል ከማሻሻል ይልቅ። ስለዚህ ይህንን ቅሬታ አይፈጥርም። እንደኔ ተንኮለኛ ያልሆነ ሰው ግን ዝም ብሎ አብሮ ይጓዛል። ሌላ ተንኮለኛ የሆነ ግን የት አባቱ ብሎ ሌላም መሳሪያም ሊያነሳ ዱላ ሊያነሳ ይችላል። ስለዚህ የኤርትራና የኢትዮጵያ በመብት ጥያቄ አንጻር በኢትዮጵያዊነት አንጻር ጥያቄ እየገፋ የመጣ እስከ ነፃነት ጥያቄ የመጣ ኤርትራውያኖች ይጠይቁት የነበረ የመብት ጥያቄ አትኩሮት አለመስጠት ነው። በዛ መንፈሱ የኃይለ ሥላሴ አስተዳደር ጥያቄ አያደርግም፣ መልስ አይሰጡም መሰለኝ። እንደው ግን በዚህ በኤርትራ ትግል ላይ ኢትዮጵያ ኤርትራን ቅኝ ገዢ ቅኝ ገዛች አድርገው ነው እንግዲህ። ይህንን እኮ ነው የመንፈስ ነው እኮ አእምሮ ላይ ነው የሚሰራ። ይህንን ልብሴ በለምን አልተስተካከልክልኝም፣ ለምንድን ነው ወደ ቁምጣ የምትዘውረኝ ስካልከ ወደ እንትን ካሰቡት እንደ ቅኝ ነው ይሄ ነገር ብለው ካሉ እንዴት ሊሆን እንዴት ቅኝ ሊሆን ይችላል? እንዴት ኃይለ ሥላሴ ቅኝ ነው በኤርትራ ላይ ሊባል ይችላል? መጀመሪያ ነገር የምንመሳሰል አንድ ህዝብ ነን። ከትግሬ ትለያለህ እንደ ኤርትራዊ? ከኤርትራዊስ ሌላ ወደ ሌላ መሀል አገር ያለ እኔና አንተ ምን እንለያያለን? ምንድን ነን? ቅኝ ገዢ የሆንክበት ለምንድን ነው? ወታደሩ እዛ ስለገባ በተለያዩ ታሪክ መጽሐፎች ላይ ለምንድን ነው ኢትዮጵያ ቅኝ ገዢ ናት ተብሎ ተጽፎ የተቀመጠ ነገር የለም? ምክንያቱ የተረከቡት ከቅኝ ገዢ ስለሆነ ከዛ ከእንግሊዞች እና ከጣሊያኖች ስለተረከቡት ነው ቅኝ ገዢዎች የሚሏቸው መሰለኝ። እኔ እዛ ሙግት ላይ ነው እንግዲህ በዩናይትድ ኔሽንስ የአረዳድ ሁኔታ ነው። እንደ ቅኝ ግዛት አድርገው ዩናይትድ ኔሽንም አልተቀበለውም ይሄን ነገር። በአንድ ህዝብ በአንድ አካባቢ በሆርን ኦፍ አፍሪካ በኢትዮጵያ አካባቢነት እናንተ ኢትዮጵያውያኖች ናችሁ ብለው ስለመደበዋቸው ነው ከዛ በኋላ በፌዴሬሽን ቆዩ ያሏቸው። እነሱ ግን አቀረቡ። ለምን አቀረቡ ይሄን ነገር? ከውጭ ሰዎች አሉ የሚዋጉ አሉ፣ የሚድል ኢስት ኢንተረስት አለ፣ ኤርትራ እንድትገነጠል የሚፈለግ እርዳታዎች፣ መሳሪያዎች ይገባሉ። ስለዚህ ቅኝ ነን፣ ኃይለ ሥላሴ በቅኝ ነው የያዛችሁ የሚለው መንፈስ በህዝቡ ተሰራጭተዋል ማለት ነው። እኔ እንኳ ይሄን አይነካኝም፣ በፍጹም አይነካኝም። የኢትዮጵያን ኤርትራ እኔ አሁን እንደኔ ዛሬም ኤርትራ የኢትዮጵያ እንደ አካል አድርጌ ነው የማስበው። ምክንያቱም ኤርትራ ካፈራቻቸው በርካታ ሰዎች ለኢትዮጵያ መልካም ነገር ሰርተው ያለፉ ታሪካቸው አርያም የሆኑ ሰዎች አሉ። ዘር አይደረስን መውሰድ እንችላለን። ኢትዮጵያ ሰንደቅ ዓላማ ሲል ነው ሮም ላይ ያን ታሪክ የሰራው። ሌትናል ኮሎኔል በላይ ኃይለ አብን የጥቁር አንበሳ ጦር አዛዥን ማንሳት እንችላለን። ኤርትራዊ ናቸው። ከነ ነፍሳቸው ነው ወለጋ ቦደያ ላይ ከአውሮፕላን የተጣሉት። ለኢትዮጵያ ሲሉ የኢትዮጵያ ጥቁር አንበሳ ጦር አዛዥ ናቸው።
ወደ ስፖርቱ እንምጣ። በ1954 ዓመተ ምህረት ኢትዮጵያ አፍሪካን ዋንጫ ስታሸንፍ እኮ ሶስት ተጫዋቾች ቢሆኑ ነው ከሌላ የተመረጡት፣ ጊላሚ ሚካኤልን ጨምሮ ብዙዎቹ ኤርትራኖች ናቸው። ተስፋ ገብረየሱስ የሚባሉ ታዋቂ ዳኛ ነው። በዘመናቸው ዓለም አቀፍ እውቅና ያላቸው ኤርትራዊ ናቸው። ግን ያኔ ኢትዮጵያን ወክለው ነው የሄዱት። እኔም በቅርበት የማውቃቸው አንድ ሰው አለ፣ ሌተናል ኮሎኔል ተወልደ ብርሃን አብርሃ ነው የሚባሉት እና አካለ ጉዞ ውስጥ ነው የተወለዱት። ደቀ መሀሪ የባሌ ፖሊስ ምክትል አዛዥ ነበሩ። አማርኛ ይችላሉ፣ ኦሮምኛ ይችላሉ፣ ትግርኛ ይችላሉ። ሰውን እንደ ሰው ነው የሚያዩት፣ ሰውን እንደ ሰው እንጂ የተለየ እንትን የላቸው። እና በጣም የሚገርመኝ ታሪካቸው 1983 ዓመተ ምህረት ኢህአዴግ ኢትዮጵያን ሲቆጣጠር ሰራዊቱን በሙሉ የደርግ ወታደር ነው ብሎ ሲበትን ባሌ እንዳትዘረፍ ያደረጉ የተከላከሉ ሰው ናቸው። ነገሮች ከተረጋጉ በኋላ ደግሞ የባሌ በኦሮሚያ ክልል የባሌ ዞን ፖሊስ አዛዥ ሆነው ያገለገሉ ናቸው። ኤርትራዊ ናቸው፣ የተወለዱት ኤርትራዊ፣ የሚያገለግሉት ግን ለኢትዮጵያ። እያንዳንዱ በክልል አማራውን በአማራ፣ ትግሬውን በትግሬ፣ ደቡቡን በደቡብ፣ ኦሮሞን በኦሮሞ በተካለለበት ጊዜ ኤርትራ የተወለዱት ኮሎኔል ተወልደ ብርሃን አብርሃ ናቸው የባሌ ፖሊስ አዛዥ የሆኑት ከ1983 በኋላ። ማለት እንዲህ እንዲህ ያላችሁ በርካታ እርሶስ እንደ ራሶትን ማንሳት ይቻላል። እኔ እኮ ያ መንፈስ ይዞኝ ነው እኮ የመጣው። ያን ጊዜ መንፈስ በዛ በትምህርት ቤት በነበረበት ጊዜ ኢትዮጵያ የሚያስጠላኝ መንገድ አልነበረም። አያቴ ትዝ ይሉኛል፣ ሴት አያቴ በጣም አዋቂ ናቸው። ከአባቴም ከአያቴ የበለጠ ያውቃሉ። ሴት እና የኢትዮጵያን እንትኑ ሲነግሩን የከረን ሰው ናቸው እኮ እሳቸው፣ የአያቴ የከረን ሰው ናቸው። አያቴ ግን የስራዬ ሰው ናቸው። ስለዚህ የኢትዮጵያን ሲወዷቸው ኃይለ ሥላሴ በሚመጡበት ጊዜ እና ስለሳቸው አድንቀው ሲናገሩ ይህ ሀገር እኮ አያውቁትም፣ ኢትዮጵያዊነት መንፈስ ውስጥ አለ ማለት ነው በኤርትራ እና እንዴት ዴቨሎፕ እንዳደረገ ይሄ ኢትዮጵያዊነትን የመጥላትና ከኢትዮጵያ ጋር ግጥሚያ የነፃነትን የመጠየቅ እንዳልኩህ ነው። ጥያቄዎች ሲነሱ አንድ ነገር መልካም አስተዳደር የለም ተብሎ በአያያዝ ነው። አሁን ምንድን ነው በትምህርት ደረጃ በዩኒቨርሲቲ ደረጃ እንኳ አሁን የሚሰጠው ይሄ ምንድን ነው? ሽኩቻዎች የመፍታት ችሎታ እንዲኖርህ ሰው ይማርበታል እኮ በዲግሪ ደረጃ ይማረዋል። በዛን ጊዜ ግን ይሄን አልነበረም። ኃይለ ሥላሴም ይሄም አይጠቀሙበትም፣ ዘዴው ስላልነበረ ነው። እነኛ ኢትዮጵያውያኖች ነው ያሉት፣ አያቶች እኔ ማለት ነው ኢትዮጵያውያኖች ነው ያሉ። ኋላ ጥያቄ ሳይመለስ ሲመጣ ወደ ጦርነት ተሸጋገረ። ከውጭ ጋር አእሙ እንትን ጠላትም ያየ ኢትዮጵያን ስለሚፈልግ እዛ ጋር እያባባሰ ጥያቄዎቹ። ስለዚህ ከጥያቄ አመላለስ ነው። እዚህ ጋር የነበሩ ሰዎች ደግሞ አንዳንዱ ኤርትራ ነው ብለን ሲሄዱ እንደ ፋሽንም ጭምር ከሆነ ነው ፋሽን እኮ ነው፣ ፋሽን ነው። ያን ጊዜ የተመልከት የፖለቲካ የፕሮፓጋንዳ ማነስና መጎልበት እኮ ነው። እነኛ ፕሮፓጋንዳቸው እንደዚህ ሆናችኋል ስለሚሏቸው ይሄ እኔን አያሸንፈኝም፣ ይገርምሃል። ምክንያቱ ዴፕዝ የለውም። ይሄ ኤርትራን እንዲያገለግሉ ብድግ ብሎ ይሄዳል። ኤርትራን እንዲያገለግሉ ተጠርተው ነበር አይደል? ተጠርቻለሁ። ጥሪው እንዴት ደረሱት? ምን መልስ ሰጡ? እኔ 30 ዓመት በኤርትራ በኢትዮጵያ ወታደርነት ቆይቼ አሸንፈውን ነው እነሱ የገቡ። ትግራዮችና ኤርትራውያን አንድ ላይ ሆነው አዲስ አበባ ገቡ። እኛ እስከ መጨረሻ እንከላከል ነበር በአዲስ አበባ ውስጥ ሆነ እና እነሱ ቦታውን ሲይዙ ያዙ፣ እኛም አሰሩን። ታሰርን እኮ እዚህ ጋር መጀመሪያ እንደገቡ እኮ እጃቸው ስጡ ነው ያሉን። መሳሪያ ቤትህ ካለ አምጣ አሉን። እኔ በእኔ በኩል የነበረኝ መሳሪያ ሰጥቻለሁ፣ ሽጉጤና ክላሽ። ምክንያቱም ድዴሳ ነበርኩ፣ ከድዴሳ ወደ ጋምቤላ ገብቻለሁ። ውስጥ ለውስጥ እነሱ ወደ ላይ እየመጡ ሲመጡ እየገፉን ሲሄዱ እስከ ጋምቤላ በእግሬ ሄጃለሁ እና
እንግዲህ ግማሹ ወደ ውጭ ወጣል። እኔ ግን ወደ ውስጥ ነው የመጣሁት። ወደው ልጆቼ ስለናፈቁኝ መሳሪያን ይዤ መጣሁ። ከዛ በኋላ አንድ እነሱ አዲስ አበባ ገብተው አዋጅ አወጡት፣ ማንም ሰው እንዳይንቀሳቀስ በአዲስ አበባ አካባቢ። ሰማይም በቁጥጥር ስር አድርገነዋል፣ አይሮፕላኑም ይሁን ምንም ይሁን። ስለዚህ ያላችሁ ወታደሮች የያዛችሁን መሳሪያ ተመዝገቡ የሚል እኔ ቤቴ ነኝ ቁጭ ብዬ ያለው። ከዛ በኋላ ሄጄ መከላከያ ሚኒስትር የራሴ መስሪያ ቤት ነው ሄጄ መስሪያ እንትኑ የሰጠሁት። አብረው ነው የገቡ እነሱ እኮ አሸነፉን ማለት ነው። እና ሰጠን እኛ ዳሩ ሁሉ አየ ተመልከት፣ መሸነፈ ሆነ ማለት ነው። በኤርትራም መሸነፈ ሆነ፣ በትግራይም ተሸነፈ ማለት ነው። አዲስ አበባም በዚህ በኩል በጎንደር በጎጃም በኩል አድርገው እኔ ነቀምት ላይ ነኝ የነበርኩት። ገቡ አይደለም ባህር ዳር ዘልቀው ገቡ። እኔ ደግሞ በእግሬ እጄን አልሰጥም ብዬ እስከ ጋምቤላ ድረስ በእግሬ ሄድኩኝ። ጦሬን አሰባብሬ የሚያሰባብር በበላይነት የለም ሁሉ። ከዛ በኋላ እስከ ተስፋዬ አዋጅ ድረስ በመሀከል የተደረጉት እጃችን ስጡም ነው የተባሉ። እጄን ሄጄ ለእንትን ለመከላከያ ሚኒስትር ሁሉም ነው የሰጠኝ። ሁሉም እኔ ወታደር ብቻ ጀነራል ብቻ ሳይሆን እነኚህ ሚኒስትሮች የማላውቃቸው የነበሩ እዛ ላይ ነው አይነ ያወቅኳቸው። እነ ማን ነው? እነ ፍቅረ ስላሴ እነ ማን ናቸው? እነ ምን ብዬ ላስታውስ? በቃ አብረን ነው የታሰርነው ሁሉ። ስለዚህ እኔ ወታደር ነኝ በካምፔን የምኖረው፣ ሚኒስትሮቻችን ደግሞ ተመልከት በከተማ ነው የሚኖረው። በዛን ጊዜ እነሱ ሲያሸንፉም ግን አንድ ላይ አሰሩን። ማየት ጀመርኩ። ከዛ በኋላ እንዲያም እስር ቤቱ ወደድኩት። እኔ አንዳንድ ጊዜ እንትን የሚያደርገኝ መንፈስ አለ፣ በሌላ ጊዜ የማላውቃቸው ድንገት አሁን አንድ ላይ ተያየንና እንደ ጨዋታ ቆጠርኩት። እኔ ማየት ጀመርኩ። ስለዚህ ይሄ እስር ቤት እንዲያውም አለቆች ሚኒስትር እከለ ሚኒስትር እከለ ሚኒስትር እከለ የሚባል ነው የነበረ። አንድ ላይ ሆን ደርግ የሚባል በተለይ ደርግ የሚባል የደርግ አባሎች እነኚህ ፎር ጋንግስ ናቸው የሚባሉ የነበሩት ታውቃቸዋለህ? የከተማው ከንቲባ የነበሩ ዶክተር አለሙ የሚባሉ ሸዋንዳኘ ምን ፋሲካ ሲደልል ወይም ይሄ ማዘንጊያ ሽመልስ ማዘንጊያ ይሄ ማነው ስሙ ደግሞ ይሄ ሻምበሉ ያልከሆነ ለገሰ ምናምን አንድ ላይ ሆነ ሁላችን ብቻ ፊት ለፊት እንተያያለን። በዛ ጊዜ ነው ጥሪ የደረሱት? ከዛ በፊት ነው እንጂ። አዎ ከዛም ጊዜ ታሰርን። አሁን ጥሪ ከሱ በኋላ ነው እኮ የመጣ። ኤርትራውያን ሻዕቢያዎችና ቦታውን ያዙት ይሄንን አዲስ አበባ እንትናቸውም የተከፈተ ኤምባሲያቸው የኤርትራ ተከፈተ። አየህ ምን እንስራ አሉ። አሁን ያን ጊዜ ይህን ተመልከት ምን እንስራ ሲሉ የኤርትራ ተወላጆች የሆኑ አንዳንድ መኮንኖች ደብዳቤ ይድረሳቸው ብለዋል መሰለኝ። ደብዳቤ ደረሰኝ። ደረሰኝ ብቻ ያን አገርህን አገልግል ማን ነው ኤርትራ አገልግል የሚል እንትን ደረሰኝ። ይህን ጥያቄ ለእኔ ምንም አላስቸበረኝም፣ ምንም አይደለም። ይህን ምን ብለው መለሱ? የመለስኩት እኔ የመለስኩት ምን መሰለህ፣ አንድ ትልቅ ነገር ነው የታየኝ በመንፈሴ ያለ። አገር ሲለያይ ማለት ሶማሊያ ስትለያይ፣ ሱዳን ስትለያይ፣ ወይም ሌላ ሲለያይ የየራሱ ፖሊሲ አለው፣ የወታደር ፖሊሲ የተለያየ። ወደዛ በሚሄድበት ጊዜ ኢትዮጵያ አገሬ ነች ብዬ ምስጢሯን ጠብቄ የኖርኩት ሰው ኤርትራ ሲሄድ ኢትዮጵያ ጠላቴ ነው እያልኩ እኔ ላወራ ነው ወይ ላወራ ነው ወይ ኢትዮጵያን ለተዋጉላ መልሼ ልሰልላት ነው ወይ ለእኔ ልትወጋኝ ኢትዮጵያ እየመጣች ነው እያልኩ የኢትዮጵያ በደንብ መንፈሱን አውቀዋለሁ። እዛ ኤርትራ ሄጄ አሁን ከኤርትራ ጋር ወገን ሆኜ እንደዚህ ማለት አለብኝ እኮ ኤርትራ ጠላት እየመጣብህ ነው ከኢትዮጵያ እያልኩ መናገር አለብኝ ማለት ነው። እንዴት ብዬ ነው ሊሆን የሚችለው? ይሄ ነው እንዴት ሊሆን? እኔ ከራሴ ነው ይሄ ሁሉም አደርገው። ይሄ እና ሌላ የቤተሰባዊ ችግሮችም ሁሉም አመዛዝኜ እውነት እውነት ይቺ ምላሴ ይቺ ጭንቅላቴ አንድ ቋንቋ ብትናገር የነበረች ሁለት እንድትናገር አላደርግም ኤርትራን ብዬ
ግን ይሄን በመልህ ጊዜ በኤርትራ በኩል የሚቀርበው ጥያቄ ከኢትዮጵያ እንደ ችግር ሆኖ የሚቀርቡና መስማቸው ነገሮች ግን መልካም መልስ ያገኙ መስለው አይሰሙኝም። ይሄንን የማያይዝለ ከኦጋዴን ስናሸንፍ ሶማሊያ በመስራቅ በሰሜን ደግማለን ሲል ኤርትራ እኔ እንደ ውጭ ነገር አልቆጥራትም ያ ሁሉ እነሱ የሚያደርጉት ውጊያ እኔ እንደ ውጊያ አይደለም። እርግጥ ያደማል ወታደሩ ስንት የኢትዮጵያ ወታደር ዛ አልቀዋል በስሙ ስዋትነት ተከፍለዋል አይቆጠርም እኮ ሰው ሲመት ወዳለ ስለዚህ በዘለቀውነት ብዙ ሰው አልቀዋል በባድነቱነት ብዙ ሰው ብዙ ቤት ፈርሰዋል። ይሄ የሚወድ ሰይጣን ካልሆነ በስተቀር እኔ ሰይጣን አይደለም በተፈጥሮዬም ሰይጣን አይደለም በጣም ሰላማዊ ነኝ ሁሉም ያስደስተኛል እና እነኛ አሁን እነሱም እኮ የሚሉት አንተ አገርህን ካላገደገድከው ወይ ደግሞ ኢትዮጵያ ካልከው እኔ ምን ጥቅም አገኝቶ ነው ሊሉኝ እኮ ይችላሉ። ምን ጥቅም አገኛለሁ? ምን የማገኘው ነገር አለ? የማገኘው ልክ እንደ ማንኛውም ኖርማል ከሰራሁ አገኛለሁ ካልሰራሁ አላገኝም። ኤርትራም ቢሆን ከሰራሁ ነው የምኖርበት እንጂ ካልሰራሁት ልኖር አልችልም። ስለዚህ ዋናው ነገር ግን እኔ በስፋት በማሰብ ያገለገልኳት አገር እስካሁን መንፈሴ ኤርትራ የምለው ነገር ከኢትዮጵያ ነው መቆጥራት በመንፈሴ ኤርትራ የለችም። እዛ እንደ እሱ ሲያነሱ አንድ ነገር ልንገረው በሐምሌ ወር 1995 ዓመተ ምህረት ፕሬዚዳንት ግርማ ወልደ ጊዮርጊስን ኢንተርቪው ያደረጋቸው ለምኒልክ ጋዜጣ እንዴት ቤተ መንግስት ገብተህ ለምኒልክ ጋዜጣ ሰራ ብዙ ታሪክ አለ። አንድ ያነሳላቸው ጥያቄ ምንድን ነበረ? የኤርትራን አቪዬሽን ያቋቋሙት እሳቸው ናቸው። በእሳቸው ዘመን ደግሞ ኢትዮጵያና ኤርትራ ጦርነት ላይ ነበሩ። ምናልኳቸው እርስዎ አቪዬሽን እንዲቋቋም ያደረጓት ኤርትራ ዛሬ ጎረቤት አገር ሆና እንደገና ደግሞ በእርስዎ ፕሬዚዳንትነት ዘመን ከኢትዮጵያ ጋር እየተዋጋች ነው፣ ነገ የኢትዮጵያና ኤርትራ ዕጣ ፈንታ ምን ይሆናል ነበር ጥያቄ። እና እሳቸው የሰጡኝ መልስ ምንድን ነው? ይህ ትውልድ ሳያልፍ ኢትዮጵያና ኤርትራ ይቀላቀል። እኔ ከእሳቸው የበለጠ ደግሞ እንዲያም ይሄ ትውልድ ሳይሆን ከዛ በፊት በቃ በቅርብ ጊዜ ይሆናል ተስፋ አለኝ። ለምን መሰለህ? ኤርትራውያኖቹ ወደ ሰንሳቸው ይመለሱ ነው የምለው። ይሄ ወደ እንትናቸው ይመለሱ። ችግር ይመጣል በአንድ በአገር አስተዳደር ውስጥ ጥያቄዎቻቸው አልተመለሰም እንደዚህ ሆነናል ወይም ሌላ ፍላጎት ይኖራቸው ይሆናል። ግን በሆርን ኦፍ አፍሪካ ስታያቸው፣ በትልቅነት ስታያቸው ኤርትራ በኢትዮጵያዊነት ቢታቀፉና ቢሆኑ መልካም ጉርብትና በሚለው አይደለም። ይህን የምልህ ምን ጉርብትና ያስፈልገዋል? ይህን ጉርብትና አይደለም። እርግጥ ለአስተዳደር በሚመች ሁኔታ በአገሪቷ የሚመረጡ መሪዎች በሚኖሩበት ፓርላማ ትልቁ በሚኖሩበት ጊዜ እንዴት ናቸው እነኚህ ክልሎች ወይም በውስጣዊ ያለ መሬት አከፋፈል ለአስተዳደር በሚመች እንዴት ቢሆን ነው ኢትዮጵያ ሀያል የምትሆነው ህዝቧን በማስተዳደር ረገድ በተለይ የውጭ ጠላት ሲመጣባት ደግሞ በመከላከል። ብዙ ጠላት አለዋት ኤርትራ። ብዙ ኤርትራ ሳይሆን ኢትዮጵያ በሙሉ ብዙ ጠላት አላቸው። ለምን መሰለ? አንደኛ ሃይማኖታዊ ነው፣ ሁለተኛ ጥቅም ነው፣ የሪሶርስ ጥቅም ነው፣ ሪሶርስ ነው። አሁን እኮ እዚህ ጋር የምንጣላው ያለ ሰው አየ፣ ትንሽ እኔ አካባቢ ትንሽ ወርቅ አላት፣ ትንሽ የሆነ ማዕድን አላት፣ ስለዚህ ብቻዬ ከሆንኩ ለብቻዬ እጠቀማለሁ በማለት እኮ ነው አሁን ያለው ጦር እንጂ አብሮ በመስራት መጠቃቀም እንደሚቻል አንዱ ያለውን ሌላ ያለው የለም። አንዱ አንዱ ሲያመርት ለአንዱ ያቀርባል። አንድ ላይ መሆን ግን በዓለም ያስከብራል። ዓለም ደግሞ አሁን በግሎባላይዜሽን የሚባለው ትናንሽ ፖኬቶች መፍጠር ሳይሆን አንድ ላይ ተስማምተን ትልልቅ መሆንና ለዓለም ኮንትሪቢዩት ማድረግ መቻላል። ኢትዮጵያ ምን ኮንትሪቢዩት ታደርጋለች? አሁን እንኳን ተለያይታ ኮንትሪቢዩት የማታደርገው ለምን መሰለ? አላደገችም በቴክኖሎጂ። ስለዚህ እርዳታ አታደርግም፣ እርዳታ ጠያቂ ነው። ለማኝ ደግሞ ሁል ጊዜ ይከበራል እንዴ? አይከበርም። ለምን ለማኝ ሆነን ለመሆን እንፈልጋለን? ትልቅ አስተሳሰብ ሊኖረን ይገባልና ኤርትራ ከኢትዮጵያ ስትሆን ይሰፋታል። እንደ ልባቸው እዛ ታስረው ከመሆን ይልቅ እስከ ደቡብ ድረስ መሄድ ይችላሉ። በደቡብም መስራት ይችላሉ። ደግሞ ሲሰሩ ነበረ እኮ
መጨረሻ ላይ ግን ኤርትራ ያለ ወደዛ ሄጄ ዋጋለሁ ያለ ሁሉ ንብረቱም እየተወ ይሄድ ነበር። ለእኔ ይሄን ድራማ ነው፣ ጨዋታ ነው ለእኔ። ምናልባት እንዲያውስ በተለይ ከባድመ ጦርነት በኋላ በኢትዮጵያና በኤርትራ መካከል የነበረው ግንኙነት ተሻከረ ነበር እና ጠቅላይ ሚኒስትር አብይ አህመድ በ2010 ወደ ስልጣን ከመጡ ወዲህ ከወሰዷቸው እርምጃዎች አንዱ ከኤርትራ ጋር ሰላም እንዲፈጠር ማድረግ ነው እና ኤርትራ ሄዱ፣ ኢሳያስ አፈወርቂም ወደ አዲስ አበባ መጡ። የሁለቱ መሪዎች ግንኙነት ነገ ኢትዮጵያና ኤርትራ በፌዴሬሽን የሚሆን በምንም መልክ ይሁን አንድ ሊሆኑ የሚያስችል ፍንጭ ነው ብሎ መውሰድ ይቻላል? በመሪዎቹ ደረጃ ያለውስ ፍቅር፣ በመሪዎቹ ደረጃ ያለው እንትን በህዝቡ መሀል አለው የሚል ጥያቄ አለ። እንደገና ደግሞ ትግራይ ውስጥ በተወሰደው የህግ ማስከበር እርምጃ ወያኔ ሚሳይል ተኩሷል ወደ አስመራና ወደ መንደፈራ፣ ኤርትራ መልስ አልሰጠችም እና ይህን ማድረጓ ለኢትዮጵያ የሰጣትን ጥቅም እንዲያያይዙ ብዙ እኮ ነው እዚህ ጋር ያለ የፕሮፓጋንዳና የአቀራረብ ችግር። ክቡር ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ የሰጡን ተስፋ ኢትዮጵያን ታላቅ ለማድረግ ስሟም ለማግነን ባደረገው አይደለም፣ ህዝቡን በሙሉ ልቡ የተመለሰ ለ30 ዓመት ኢትዮጵያ የሚል ስም ሳንሰማ ቆይተን እሳቸው ሲመጡ ኢትዮጵያ እንደዚህ ነች፣ ታላቅ ነች። በተለይ ከዚህ ከወዳጃቸው የነበረ የኦሮሞ ሰው ማን ነው ስሙ? ያ ለማ መገርሳ የሚናገሩት እኮ ኢትዮጵያ ሱስ ነች ምናምን የሚል ነበረ። እኔ በጣም ነው የወደድኳቸው ይሄን ነገር። አቀራረባቸው በጣም ጥሩ ነበር። ወደ ኤርትራ ሲቀርቡ ደግሞ እነሱ ደህና መሳሪያ ይዘው ቀረቡ። ይሄ የቦርደር ኮንፍሊክት የነበረ ድሮም የተወሰነ ነበረ በአልጀርስ ውሳኔ ለኤርትራ በዛ በተወሰነው መሰረት እንደንትን ያቀረቡት እኮ ይሄን ነበር አቀራረቡ። ኤርትራ የተወሰነላትን የቦርደር እንትን የባድመ ይመለስላታል ለኤርትራ። ህዝቡ ተደሰተ፣ ህዝቡ ተደሰተ። በቃ ቦርደርም ተከፈተ። የኤርትራ የተወሰነላትን ቦርደር ታገኛለች ማለት አልተፈጸመ እንዲ አልተፈጸመም እኮ ተናገሮች እንጂ አልተፈጸመም። እኔ አሁን ባድመ ለኤርትራ ቢሄድ አይደለም ይህን የሚኞት፣ ምንም የቦርደር ኮንፍሊክት የለም በኢትዮጵያ ነው የምለው። ኤርትራም ኢትዮጵያ ነች የምለው ይህን መንፈስ የአንድ ፖይንት አይደለም። ይ ግን ውጊያ የተካሄደበት መሆኑንም አውቀዋለሁ። ፕሬዚደንት ኢሳያስም ራሱ ሲናገር ይህን በአልጀርስ የተወሰነልን ነገር ፍጻሜ ካላገኘም ከህወሓት ጋር አንነጋገርም የሚል አለ አይደለም እንዴ? ምንድን ነው ይሄ ነገር በዚህ ውስጡ ያለ? አሁንስ ምን ተገኘ ታዲያ? ይህንን በደንብ የኢትዮጵያ መንግስት ተቋቁሞ ይህን መፈተሽ ያለበት ነው። በእኔ በኩል ይህንን መፈተሽ ያለባቸው ሀሳቦች ናቸው። ጭርሻ ጥያቄ ሁንጅራል ቀደም ሲል ኤርትራ እንዲያገለግሉ ጥሪ ደረሶት፣ ነገር ግን በውትድርና ያገለገልኳትን የተዋጋሁላትን ሀገር የደማሁላትን ኢትዮጵያን መልሽ እንደገና ጠላት ልላት አልፈልግም፣ ጎረቤት ሀገር ልላት አልፈልግም ብለው ነው ጥሩን ሳይቀበሉ የቀሩት። እና አሁን ብዙ ትውልድ አሁን ያለው ትውልድ በተለይ ከ1983 ዓ.ም በኋላ የተወለደ ትውልድ ኤርትራም ያለው እዚህም ያለው የአብሮ መኖሩ አይደለም እየተሰበከ ያደገው፣ አብሮ መኖሩ አይደለም እየተሰበከ ያደገው። በባህል መመሳሰላችን፣ በቋንቋ መመሳሰላችን፣ በመልክ መመሳሰላችን ከሚያለያዩን ይልቅ አንድ የሚያደርጉን ነገር ብዙ መሆኑ እየተነገረ አይደለም የሚሄደው እና እንደው ቀደም ሲል እንዳልኩት ለኢትዮጵያ መልካም ነገር የጻፉ ሰው የሰሩ ሰዎች አሉ። ኮሎኔል ተወልደ ብርሃን አብርሃ እና ተስፋዬ ገብረ ኢየሱስ እንዲህ ማለት ብዙ መጥቀስ እንችላለን። እርስዎም ሌሎችም ኤርትራውያን መኮንኖችም አላቸው እና አሁን የእናንተ ታሪክ መነገር የእናንተ ታሪክ መጻፍ ምስጋና አያተርፍም፣ ሽልማት አያመጣም፣ ማዕረግ አያስገኝም፣ ግን ትውልድ ያስተምራል። እኔ ኤርትራ ተወልጄ
የተዋጋው ለኢትዮጵያ ነው አይደል ይያሉ ነው ብላቴንጌታ ሎሬንዞ ታዛዝ ኤርትራዊ ናቸው። ኃይለ ስላሴን በስደት ጊዜ አብረው የነበሩ እንደገና ደግሞ ከ1933 ድል በኋላ ኢትዮጵያን ያገለገሉ ናቸው። እንዶ የሩቁን ትተን በቅርቡ በ1980 ኢትዮጵያ 15ኛውን የምስራቅና መካከለኛ አፍሪካ ዋንጫ ስታሸንፍ ነጋሽ ተክሊትና አማኑኤል ኢያሱ እኮ ከኤርትራ ተመርጦ የመጡ ተጫዋቾች ናቸው። ስለዚህ ምን እንዶ አብሮነታችን ፍቅራችን ላልደረሰበት ትውልድ ላልተነገረው ትውልድ መልእክት ያስተላልፉ። በዚህን ቋጭ ተብላሽቶ ያየሁት እኔ በሰላሳ ዓመት ይሄ ወጣት ትውልድ የምንለው በሰላሳ ዓመት ወይም ደግሞ ደርግ ጥሩ ሰርተዋል ኃይለ ስላሴ ጥሩ ሰርተዋል ማለት አይደለም። ሬላቲቭሊ ስታየው ግን ኢህአዴግ ከገባ በኋላ የሰራው ከነኛ ኢትዮጵያውያን የወደዱ ግን በችሎታ ማነስ አንዳንድ የህዝብ ጥያቄ አልመለሱም ለማለት ካልሆነ በስተቀር በደርግ ጊዜ በህወሓት ጊዜ ግን የተለየ መንፈስ ነው የነበረ። አሁን እነኝ ጅንታዎች ማለቅ አለባቸው ከምልሶ አይኔን። ለምን ለምንድን ነው እንደዚህ የምለው? ኢትዮጵያን አንደኛ የሚያፈርስ ስራ ስለሰሩ ነው። እንዴት ነው የሰሩት? ተጨባጭ ይሄን የኢትዮጵያ ከስንት ጥንት ዓመት ለኢትዮጵያ አንድነት ሲዋጋ የነበረ ሰራዊት ከሀስ ከፈ ስለ አፈረሱት። የኢትዮጵያ ዩኒቨርሲቲ ከፍተኛ ዩኒቨርሲቲ ያለ የባህል ጥናት የሚባለው የታሪክ ጥናት ያለ ስለ ደመሰሱ አስተማሪዎቹ 40 የዩኒቨርሲቲ አስተማሪዎቹ ከዛ እንዲወጣ ስላደረጉ ትልቅ የኢትዮጵያ ምልክቶች የነበሩ በማሻሻል ስም ምክንያቶች ጉልህ የሆኑ ታሪኮች የነበሩ ስለደመሰሱ እና ለኔም እኔም አሁን በምን ምክንያት እንደሚጠሉኝ አላውቅም። መከላከያ ሚኒስትር የምሰራበት የነበረ መስሪያ ቤት ለአንድ ጥያቄ እንኳን ለመግባት ሲፈል እንደ ጠላት ነው የሚቆጥሩ። ከበሩ ይመልሱሃል። አገሬ አይደለም የአገሬ ወታደሮች ከሆኑ እኔ 30 ዓመት የሰራሁበት መከላከያ ውስጥ እንዴት በጀነራል ማዕረግ ልግባ ብዬ ብጠይቅ እንዴት ከንትን ይመልሱኛል? ከበር ሙሉ ህይወቴን እኮ እኔ በሰራዊት ነው ከትምህርት ቤት ሰራዊት ነው የሆንኩት። ወታደር ከሰደም እስከ ጀነራል መከበር የለብንም እንዴ? ስለዚህ መከላከያ ሚኒስትር ያለ ኃላፊ በጀነራል ደረጃ እንዴት አያነጋግረኝም? ምን አደረግኩ? ሌላስ ምን አደረገ? ስለዚህ እነኚህ ቅኝ ናቸው? ጣሊያን ናቸው? እንግሊዝ ናቸው? ወይስ ጀርመኒ ናቸው? ወይ እንደዚህ የሚለያዩ ህዝቡን ለምን ይለያዩ? ዩኒቨርሲቲስ በብሔር ለምን ያደራጁታል? እኔ ዩኒቨርሲቲ ሁለት ዓመት ተምሬያለሁ ሰራዊቱ እስክመለስ ድረስ። እንደዚህ ያን አይደለም። ኦሮሞ መሆንን አትታወቅም፣ ትግሬ መሆንም አትታወቅም፣ ኤርትራ መሆንም አትታወቅም። ራስን ካልተሰባሰብክ በስተቀር አንድ ላይ ነው የኢትዮጵያ ፕሮብሌም የምትፈታው። እነሱ ግን በብሔር ከፋፈሉት ዩኒቨርሲቲው። ሁለተኛ ታሪኩ እንዳያጠና ሰራዊቱ ተማሪውን አደረጉ። ስለዚህ ኢትዮጵያ እንዳያጠና አደረጉት ማለት ነው። ኢትዮጵያ እንዲጠና ብቻ የራሱን ክልል ብቻ የራሱን ቋንቋ ብቻ እንዲያደርግ ገደሉት ማለት እኮ ነው። ይሄ ህይወት ለዚህ ገደሉት። እምነግረው ይሄን ነገር አይጠቅመውም። ይሄን ነገር የሚጠቅም የለም። ይሄን ከዚህ የሚጠቅምበት አንድም ነገር የለም። ይልቅ ችሎታኑ አሻሽሎ ይሄ ኢትዮጵያ ተብሎ የሚታወቀው የነበረ በአንዳንድ አኩርፎ ወይም ደግሞ ወደ ሌላ ቦታ መንፈሱን አእምሮውን የተበረዘውን ሁሉ የሚመለስበት ሁኔታ ስልጣን የጊዜው አይደለም፣ የወጣቱ አይደለም። ይህን ማሰብ አለበት እንጂ ይህን ነው ኤርትራዊ አሁን እንደምትለው የኤርትራዊ ከሆነ ሌላ ነገር ነው የሚያስበው፣ ትግሬ ከሆነ ሌላ ነው የሚያስበው፣ ኦሮሞ ከሆነ ኦሮሞ ነው የሚያስበው፣ ሶማሌ ከሆነ ሌላ ነው የሚያስበው ብሎ ጭንቅላቱን ማበላሸት ከጀመረ አይሆንም። ኢትዮጵያዊ ነው ኦሮሞው፣ ኢትዮጵያዊ ነው ኤርትራዊ፣ ኢትዮጵያዊ ነው ትግሬው፣ ኢትዮጵያዊ ነው አማራው። እንደዚህ አይነት ነው ደግሞ የምሰማው። በአማራ ደግሞ አለለም። ይህን ተመልከት፣ ሰዓቱ ነው እኮ አሁን እንጂ እንደዚህ ማስለፍለፍ ከጀመርክ እለፈልፋለሁ። አማራው ብሎ የሚሉት ደግሞ አሉ። እኔ 30 ዓመት እዚህ ስኖር አማራ ምን እንዳደረገ እኔ ለራሴ ይገርመኛል።
ብትጠየቅ እኮ ስለ አማራ መናገር ይችላሉ። ስለ ስሙ ማለት አማራ ማለት አማርኛ መናገር ካልሆነ በስተቀር ሌላ ነገር የለም እኮ። አማራው ከኔ የወሰደው ነገር የለም። አማራው ነኝ እኔና ሰጥለጥ ብለህ ተገዛ አላለኝም። እንደ ልብህ ተናገር ብሎኝ የኢትዮጵያዊ የሆነ ጀነራል ወይም ኮሎኔል የበላይንስ እንደ ልቤ ስናገር ነው የነበርኩ። በኢትዮጵያዊነት ኮርቼ ነው የምናገረው። መንፈሴ ይሄ ስለሆነ እንደዚህ ነው መሆን ያለበት እንጂ አሁን አማራ ነው አሁን ከኤርትራ ውስጥ ያለ እንዳውም አማራ እያሉ ቋንቋ ሲናገሩ ስሰማ እኔ ደሜ ይፈላል። አማራ ወታደር ሁሉ ነው እንዲህ የሚመስላቸው። ኤርትራ የገባ ኦሮሞው አለ፣ ሶማሌው አለ፣ ትግሬው አለ። ሁሉም እኮ ነው እዛ የገባ። አማራ ነው እንዲህ የገባ እዛ። አማራው እርግጥ ቋንቋው ይናገረዋል፣ ደቡቡ አለ። ስለዚህ ይህንን ቋንቋዎች እንኳን መስተጋዳሉ። በአማራ የሚጠሉበት ምንም ምክንያት የለም። አማራ ስለሚሉ ስለምሰማ ነው። ይህን ለምን ይሄ መንፈስ ሰይጣናዊ መንፈስ ነው። በፍጹም አብሮ መኖር በግሎባላይዜሽን በተለይ በሆርን ኦፍ አፍሪካ የሚበጅም አይደለም፣ በፍጹም የሚበጅ አይደለም። እና ይሄ ይመስለኛል የኔ ነገር፣ አእምሯችን እናስተካከል። የሚለወጥ ቢሆን በቡለን የተያያዘ ቢሆን በፋክተሪ ውስጥ አእምሯችንን እዛ ጋር እየተሰራ እንዲከተት ማድረግ እንችል ነበር። እኛም እዛ ፋክተሪ መስራት እችል ነበር። አይ እግዚአብሔር ግን እንደማይነቀል አድርጎ ጭንቅላታችን ሰርተዋል። ስለዚህ የበሰበሰ አእምሮ ምን ማድረግ ትችላለህ እንጂ ምን ማድረግ ትችላለህ? ይሄን ነገር አእምሯችን እኮ ነው እንደዚህ የሚያደርገው። አእምሯችን ነው ያበለሽን። በተለይ ቋ ይሄ ኦሮሞ ይሄ ኦነግ ነው ይሄ ይሄ ትግሬ ነው የታባቱ እንደዚህ አይነት መንፈስ አለ፣ ይሄ ኤርትራዊ ነው፣ ይሄ ሶማሌ ነው የሚል መንፈስ ካለን ኢትዮጵያ የት ልትሆን ነው? ከዛ በኋላ ኢትዮጵያዊነት እየደበዘዘ ማን ይዘህ ልትቀር ነው? አመሰግናለሁ። ብርጋዴር ጀነራል አሰፋ አፈሩ። አድማጭ ተመልካቾቻችን፣ የአባተ እንግዳ ዝግጅታችን ይህንን መስል ነበረ። ከእንግዳዬ ከብርጋዴር ጀነራል አሰፋ አፈሩም ጋር ጥሩ ደስ የሚል ቆይታ አሳለፍን። የፕሮግራሙ አዘጋጅ አባተ ማንደፍሮ ነበርኩኝ። ከመላው ስቱዲዮ ባለሙያዎች ጋር ሰናብታችኋለሁ። ኢትዮጵያ ከፍ ትበል።